Country call arrival for 126 Cessna 9, now good night. 6537, good evening, runway 24 right, descend at 4000. 798, turn the right, heading 190. አሁን ና ጥበብ እሰጣችኋለሁ ወደ ሸንጎ በጎተኳችሁ ግዜ ወደ ነገስታት ወሰዳችሁ እንዳትፈሩ ምን እናገራለን ብላችሁ እንዳትጨነቁ ለምን መሰላችኋል እኔ አፈራችኋለሁ ማንንም ሊቋቋሙ የማይችለው አፍ እሰጣችኋለሁ ጥበብ ነው እኔ ጋር አለ አላችሁ ኢየሱስ ይባረክ ሁሉን አስተካክ አንድ ቃል እናገራለሁ ምን የሚል ቃል አስብ ነበር ዛሬ ብዙ ጊዜ ያው ምላችሁ ነገር አለ ስናገር እግዚአብሔር የሚያከብደውን አክብሩ እግዚአብሔር የሚያቀለውን አክብሩ እላለሁ ብዙ ጊዜ እና በተለይ ኤርሚያስ ላይ ያለው ይሄ ምዕራፍ 15 ከቁጥር 19 ጀምሮ ያለው ቃል በይሄንን ሐሳብ ክፍል የሚገልጥ ነው ስለዚህ እግዚአብሔር እንዲህ ይላል ብትመለስ እመልስሃለሁ በፊቴም ትቆማለህ የከበረው ከተዋረደው ብትለይ እንደ አፌ ትሆናለህ እነሱ ወደ አንተ ይመለሳሉ አንተ ወደ እነሱ አትመለስም አለኝና እና ይሄ ክፍል ሳይው ደስ ይለኛል የእግዚአብሔርን አቋም በትከተመለስክ ከኔ ጋር መሆን ከፈለክ ከኔ ጋር አብረህ መቆም ከፈለክ ለመልስ ዝግጁ ነኝ አለውና በፊቴ ትቆማለህ ይሄ በፊቴ ትቆማለህ የሚለው ቃል የነገስታት ቋንቋ ነው ትዚላችሁ እንደሆነ ገብርኤል ራሱ ሲናገር እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ ይላል አለ ነገስታት በንጉሱ ፊት የሚቆሙ ሰዎች አሏቸው ምንድነው ለአገልግሎት መዘጋጀታቸው ንጉሱ ሲያዛቸው ለመውጣት ለመግባት ዝግጁ መሆናቸውን የሚያሳይ ቃል እና በዚህ ክፍል ላይ ምን ይለዋል እግዚአብሔር ከተመለስክና ወደ እኔ ከመጣህ ልታገለግለኝ ፈቃደኛ ከሆንክ እኔ አሰማራለሁ በፊት ትቆማለህ አለውና የከበረው ከተዋረደው በትለይ እንደ አፌ ትሆናል ይዋየም የከበረውና የተዋረደው በትክክል ከለየ የኔ አፍና ያንተ አፍ አንድ አይነት ይሆናል እኔ የምናገርብህ እኔ የኔ ሐሳብና ያንተ ሐሳብ አንድ ይሆናል አንተ ስትናገር እኔ የተናገርኩ ያክል ነው ነው የሚለው እና ግን ይሄ የከበረውና የተዋረደው ምንድነው አሁን ሁላችንም እንኳን አንድ ነገር አይተን ይሄ ነገር የከበረው የተዋረደው ብለን ብንጠየቅ የራሳችን የሆነ መላበት አለ አይደል አንዱ ያከበረውን አንዱ ያከበረው አንዱ የናቀውን አንዱ አይንቀው እና ታዲያ እንዴት ነው ሰው የከበረውና የተዋረደው ሊለይ የሚችለው ብላችሁ ከጠየቃችሁ እግዚአብሔር ያከበረውን ብታከብር ነው አሜን በል እግዚአብሔር የናቀውን ብትንቅ ነው ለምን እግዚአብሔር የራሱ ጌታ የራሱ ሐሳብ አለ ለዚህ ነው ሐሳቤ ከሐሳባችሁ አለ መንገዴ ከመንገዳችሁ አለ እግዚአብሔር የራሴ ሐሳብ የራሴ አመለካከት አለ ይሄ ያን ሐሳብ ካገኘህ በዛ ሐሳብ ውስጥ ከኖርክ ያን ጊዜ አገልጋይ ትሆናለህ ደግሞ እንደሱ አርገ መኖር ከጀመርክ አስጨናቂዎቹ ወደ አንተ ይመጣሉ ያንተ ወደ እነሱ አትሄድም ነው ሃሌሉያ እነሱ ወደ አንተ ይመለሳሉ ይሄን ክፍል እያየሁ አንድ ነገር አስተውያለሁ የኢዮብ መጽሐፍ ስታነቡ ስለ ኢዮብ መጽሐፉ ግን አስጀምር ስለ ኢዮብ ማንነት ይናገራልና ሰይጣን በእግዚአብሔር ፊት ከመላእክቶች ጋር ተቀላቅሎ እንደመጣ ታያላችሁ እና ከየት መጣ ነው እግዚአብሔር ጠየቀው ከዛም ያው በምድር ላይ እንደዞረ እንደተመላለሰ ተናገረ እግዚአብሔር በነገራችን ላይ ነገር የፈለገው ነው የሚባለው ታውቃላችሁ አይደል እዛ ክፍል ውስጥ ደግሞ ባሪያ ኢዮብን አየው ወይ ብሎ እኮ ጠየቀው እግዚአብሔር አይቼዋለሁ አለ ግን ምን በቃ ዙሪያውን ቀጥረህለታል ሄዶ ሞክሯል አያችሁ ሰይጣን የሆነ አታክ ለማድረግ የሞከረ ነገር እንዳለ ይታያል ለማጥፋት ለማጥቃት ግን ዙሪያውን ቀጥረህለታል እና ደሞ የተደረገለት ሰው ይላል ሰይጣን እና ምን ችግር አለ ቢያመሰግን ሲለው አንድ የገረመኝ ነገር አለ ይሄን ክፍል ስታየው እዩ በአገሪቱ ሀብታም ከሚባሉ ሰዎች አንዱ ምናልባት በዛሬው አነጋገር ኢንቨስተር ተብሎ ከሚጠሩት በከተማዋ ላይ ትልቅ ሀብታም ከሚባል ሰው አንዱ ምክንያቱም ያሉትን ግመሎች በዛሬ በተረጉም በገንዘብ ራሱ ቢመዘነዘው በጣም ብዙ ብር የሚያወጡ ናቸው ያሉት ግመሎች ያሉት ከብቶች ያሉት ፍየልና በጎች ብዙ ናቸው ዛሬ ብር ቢሊየነር የሚባል ሰው ይሄ ብቻ አለ በእውቀት በዘመም ሊቃውንት የሚባል ሰው እዮ ዝም ብሎ ሳይሆን
በአገር ደረጃ በናሽናል ደረጃ ታዋቂ የውቀት ሰው ይሄንን መጽሐፍ ውስጥ አልቦ ታገኛለህ። እዮ ብዙ ምሁራን ባሉበት ቁጭ ብሎ እነሱ ንግግር ይያርጉ እዮብን ይያዩ ነው ንግግር የሚያርጉ ባልታመኑ ግዜ ሳፍኩላቸው ምልቃል ኮንፊደንስ ያጣሉ። እሱ ቆሞ እየተናገረ ፈገግ ካለ ግን ልክ ነን ማለት ነው ብሎ ይቀጥላል። ገባችኋል? ምን ያህል እንትን እንዳለው ነው መስተው ፓወር እንዳለው እና እኔ ግን መናገር ሲጀምር ይላል የበልግን ዝናብ እንደሚጠብቅ አፋቸው ከፍተው ሰሙኝ እና ንጉስ በሰራዊት መካከል እንደሚኖር በህዝብ መካከል ነበርኩ ነው። በጣም የታወቀ ሰው የከበረ ነው። በእውቀት ብትሉ በሀብት በብልጽግና ትልቁ ስፍራ ያዘ ነው። እግዚአብሔር ግን ስለ ሰይጣን ስለ ኢዮብ ሲነግረው ስለ ብልጽግና አልጠቀሰም። ገብቶቻል? ሀብታሙን ኢዮብን አየሁ ወይ አላለው። ደግሞስ ያ ምሁሩ አገር የሚንቀጠቀጠለ እንደ ንጉስ ያከበርኩት ኢንተሌክቹዋል የሆነውን ሰው አየኸው ወይ አላለም። ያለው ምንድን ነው? ቅን፣ ጻድቅ፣ እግዚአብሔርን የሚፈራ እንደሱ ያለ የለኝም ማለት ነው። አየህ እግዚአብሔር የከበረውን ነገር ነው የሚነግረው። ለሱ ይሄ ምንም ማለት አይደለም። ገንዘቡ እውቀቱ ምንም ለእግዚአብሔር እንደው የሚያስብለው ነገር አይደለም ማለት ነው። አይደል? ቢሆን ኖሮ ሜንሽን ያደርገው አላረገው። ለእግዚአብሔር የከበረው ምን መሰለህ? ቅንነት ነው። ለእግዚአብሔር የከበረው ጽድቅ ነው። እግዚአብሔር የከበረው ቅድስና ነው። ስለዚህ እግዚአብሔር ያንን ጠራለት። እግዚአብሔርን የሚፈራ ጻድቅ ቅን እንደሱ ያለ የለኝም ማለት ነው። ሃሌሉያ አሜን። ስለዚህ ዛሬ እግዚአብሔር የሚፈልገው ነገር በእናንተ እንዲገኝ ታገሉ እንጂ ሰዎች በሚያስብለው ነገር ለማግኘት አትሯሯጡ። ይሄ በእግዚአብሔር ፊት ምንም ማለት አይደለም። ይሄን ሁሉ ጊዜ ነግራችኋለሁ። መድረክ ላይ በቆምኩ ዘመን ሁሉ የምነግራችሁ የምድራዊው ነገር ተራ እንደሆነ ተነግራችኋል። ሃሌሉያ አሜን። እግዚአብሔር ተባረከ አሜን። ለምንድን ነው እግዚአብሔር የሚያከብረው? ስናከብር ነው በእግዚአብሔር መንገድ መሄድ የሚቻለው። አለበለዚያ ሰይጣን ያጭበረብረን ወይም ደግሞ የራሱ ሆነ ጥበቦች ተጠቅሞ በቀላሉ ሰዎችን ያደናቅፋል። እሺ ወደ የሐዋርያት ሥራ ክፍላችን ስንመለስ ምዕራፍ 4 ነው ዛሬ የምናየው። ከምዕራፍ 4 ቁጥር 1 ጀምሮ ላንብብ። ለሕዝቡም ሲናገር የካህናት አለቆችና የመቅደስ አዛዦች ሰዱቃውያን ሕዝቡ ስላስተማሩና በኢየሱስ የሙታንን ትንሣኤ ስለሰበኩ ተቸግረው ወደ እነርሱ ቀረቡ። እጃቸውንም ጭነውባቸው አሁን መሽቶ ነበርና እስከ ማግስቱ ድረስ በወህኒ አኖሯቸው ይላል። ይሄ ክፍል ስታየው ያው ታሪኩ ቀጥሏል ማለት ነው። ምዕራፍ 3 ላይ ያለው ታሪክ ነው። ያ ሰው ለዘመናት ያልተራመደው ሽባ የነበረው ሰው በመራመዱ ምክንያት ትልቅ መነጋገሪያ ርዕስ ሆኗል። ወይም ደግሞ በቃ ዋና ነገር ሆኗል በመካከላቸው በህዝቡ መካከል ትርምስ ፈጥሯል። እና ግን ምዕራፍ 3 ላይ ያለው የህዝቡ ምላሽ እና ምዕራፍ 4 ላይ ያለው የህዝቡ ሪአክሽን አንድ አለ። አይ ምዕራፍ 3 ላይ ስትመለከቱ ህዝቡ በጣም ተገረሙ፣ ተደነቁ አይደል? እና በጣም በቃ እንደሚያረጉ በቃ እነሱን አይዋቸው ሁሉ ይላል እና ወደኛ ተመልከቱ ምናምን ሁሉ ብለዋቸዋል አይደል? ስናይ እንዳለ ፎከሳቸው የህዝቡ ሰርቀው ነበር። እና ህዝቡ ደግሞ እነሱ ላይ ልዩ ትኩረት ሰጥተው ነበር፣ በጣም ተደስተውባቸው ነበር። ምዕራፍ 4 ላይ ስትመጡ ነገሩ ተገለበጠ እና ለህዝቡ ሲናገሩ ይላል የካህናት አለቆችና የመቅደስ አዛዦች ሰዱቃውያን ህዝቡ ስላስተማሩ በኢየሱስም የሙታን ትንሣኤ ስለሰበኩ ተቸግረው ወደ እነርሱ ቀረቡ። እጃቸውንም ጭነውባቸው አሁን መሽቶ ነበርና እስከ ማግስቱ ድረስ በወህኒ ያው ይሄኛው ክፍል የሚነግረን በዛው ተአምር የተወሰነ ሰው ተደስቷል፣ የተወሰነ ሰው ጌታን ተቀብሏል፣ የተወሰነ ሰው ተባርኳል። በዚያው ተአምር ደግሞ የተወሰነ ሰው ደግሞ በጣም ተቆጥቷል፣ መከራ አምጥቷል። ስለዚህ እዚህ ላይ አንድ መናገር የምፈልገው ነገር አለ። ወንጌል ሁለቱም አይነት ምላሽ አለ። ግድ ጎሽ ጎሽ የሚያስብል መጠበቅ የለብንም። እንዳውም ጌታ ደጋግሞ የተናገረ ወንጌል የሚያመጣውን አሉታዊ ተጽዕኖ ወይም ኔጌቲቭ የሆነውን በሰዎች ሕይወት የሚመጣው ምላሽ የነገረ አለ። እንደዛ መጽሐፍ ቅዱስ አንዳንድ ክፍሎችን እሱን እነግራችኋለሁ። ይሄንን ግን ብዙ ጊዜ በላይፋችን ውስጥ በትክክል አንደርስታንድ ስናደርገው አይታይም። እንዴት ገጥሞቸው
እንደዛ አይደለም እኔ በጽድቅ በመልክ መልካም ባርኩ አሁን ሽባ ለፈጠር መከፋት አለ እስቲ ነው ይሽባ ሰው ለዘመናት የታሰረ ሰው መፈታት ጣም ያመጣል ግን ይክብል እንደሚነግረን እነኚህ የካህናት አለቆች የመቅደስ አዛዦች የሚለው ይሄ መቅደስ አዛዥ የሚባለው እንደውም በሌላው ትርጉም ምንድን ነው የሚለው ባለስልጣን የጦር ጀነራል ነገር ነው የሚሊተሪ አዛዥ እና ሰዱቃውያን ይላል ከሁሉ የገረመኝ ሰዱቃውያን ማለት የስተት አስተማሪዎች ይሄን ታውቃላችሁ ሰዱቃውያን ማለት ሙታን ትንሳኤ የለም የሚሉ ናቸው ከዚህ በላይ ስተት ምናምን አይደል ግን ተስማምተው ከፈሪሳውያን ጋር አብረው እናንተ ሰፋር ምን ይላል መሰለኝ እነኚህ ሰዎች የትኛውንም ትምህርት ለመታገስ ዝግጁ ናቸው ነገር ግን እነተን እስካልተናገርክ ብቻ ነው ይላል ገባ ይታገሳሉ በጣም ታጋሽ ናቸው አታይም እንዴ ሰዱቃውያንን የሚያክሉ የሙታን ዘየለም የሚሉ አብረዋቸው ቆመዋል የፈለገው አይነት ትምህርት ይሁን ይቀበላል ግን እነት ከያስ ኢየሱስን ከተቀበለ ተቀባይነት የለም ይሆነው ይሄ አሁን አንዳንድ ጊዜ ተመልከቱ ምንም የማይገናኙ ሃይማኖቶች አገር ቤት እኛ አንድ ነን ይላል እና ጴንጤው ላይ ወይንም ደግሞ በትክክል እግዚአብሔርን የሚከተለው ሰው ላይ ነው በፎከሳችን ጥላቻ ያለው ለምን መሰለ ትክክል ማለት ማረጋገጫ ነው አሜን አሜን እግዚአብሔር ይተባረክ ለምን ይሄ መጽሐፍ ቅዱሳዊ ነው ማለት ነው እንግዲህ መጀመሪያ የተወለደችው እቺ ህፃኗ ቤተክርስቲያን ገና መወለዷ ከመወለዷ ስደት ገጠማል ቸርች ገና መወለዷ እንደምታስታውሱ ምራፍ 2 ላይ ይሄ ደግሞ ምራፍ 4 ላይ ወዲያው መከራ የመጀመሪያው መከራ ይሄ ነው ምራፍ 4 ላይ የገጠማቸው ግን ደስ የሚል ጌታ አስቀድሞ ሳይናገር ምንም ነገር ሀፕን አያረግም በተለይ ብዙ ጊዜ እንደምታውቁ ዮሐንስ 16 ከ1 እስከ 2 በደንብ አድርጎ ተናግሯል ዮሐንስ ወንጌል ምዕራፍ 16 ምንድነው ያላችሁ እንዳትሰናከሉ ይህን ተናግሬያችኋለሁ ከምኩራብ ያስወጣችኋል ከዚህም በላይ የሚገድሏችሁ እግዚአብሔርን የሚያገለግሉ የሚመስልበት ጊዜ ይመጣል ይህን የሚያደርጉት እኔንና አብን ስላላወቁ ነው ይላል ኢቭን ሊገድሏችሁ ይችላሉ ከምኩራብ ያባረሯችሁ በጣም ክፉክፉ ነገር ያረጉባችኋል ብሎ ተናግሯል ደግሞ ምን ሲያረጉ እግዚአብሔርን ያገለገሉ እየመሰላቸው ነው የሚያነቡት ይሄን እና እግዚአብሔርን አውቁም ወይም እግዚአብሔርን ባለማወቅ ነው ይላል ሰዱቃውያን በተለይ በኢየሱስ ላይ ቂም አላቸው ይኸው በተለይ ሊቱ ጋታ ያላችሁ መሰላችሁ ሉቃስ ማቴዎስ 22:34 ላይ ማቴዎስ ምዕራፍ 22:34 ኢየሱስም ዝም ማሰኛቸው ምልቃት ያላችሁ ስለምታት ዘይ ባለፈም ስጠቅሰው ነበር አንዲት ሴት አይደል ብዙ ባላገጣ መጨረሻ ላይ ለማን ነው የምትሆነው አይነት ጥያቄ ጠይቀው ነበር ሎጂካል የሚመስል ግን ኢየሱስ አፈረሰባቸውና ከዛ ዝም አሰኛቸው የሚል ተጠቅሷል ፈሪሳውያንም ሊቋቋሙት አልቻሉ አሁን በቃ ሞተ ደመደመን ብለው ካሉ በኋላ ብዙ ሺ ዘር ሆኖ ተነስተዋል ኢየሱስ ይባላል ኢየሱስ በእያንዳንዱ ሰው ህይወት አሁን መገለጥ ጀምሯል ሊቋቋሙት በማይችሉት አይነት እና አሁን ደግሞ ኢየሱስን መነሳት ብቻ ሳይሆን ይሄንን ሁሉ ነገር የሚያደርገው እሱ እንደሆነ ሊነግሯቸው ነው እጃቸው ጫኑባቸው የሚለው ያው እንግዲህ ግልጽ ነው እጅ መጫን የሚል ሐሳብ ስታዩ በመጽሐፍ ቅዱስ ውስጥ በተለያየ መንገድ ተጠቅሷል ለጸሎት እጅ ይጫናል ግን ይሄኛው እጅ መጫን የሚለው መከራ ስለማድረስ ነው በተለይ የሐዋርያ ሥራ ምዕራፍ 12 ከቁጥር 1 ጀምሮ ስታዩ በአንዳንዶች ላይ እጁን ጫኑባቸው ሄሮድስ ይላል በአንዳንዶች እጁን ጫነባቸው እንደውም ያዕቆብን ገደለው ይላል እና እጅ መጫን እንግዲህ መከራን ነው የሚያሳየውና እነኚህ ሰዎች ተነስተው መከራ አድርሰውባቸው ነበር እሺ ከዚህ ጋር ሌላው ተያይዞ ምንድነው የገደለው ኢየሱስን እንዲገደል ምክንያት ሆኑት እነኚህ ሰዎች ናቸው ዋንኞቹ አሁን እዚህ ጋር የተጠቀሱት የካህናት አለቆችና የመቅደስ አዛዦች ሰዱቃውያን የተባሉት ዋንኞቹ አለቆቹ ለኢየሱስ ሞት ዋና ናቸው ይሄንን የታገኛላችሁ መሰላችሁ ሉቃስ 22:4 ላይ ሄዶ
እንዴት አሳልፎ እንደሚሰጣቸው ከካህናት አለቆችና ከመቅደስ አዛዦች ጋር ተማከረ ይላል ይሁዳ። አያት ይሄንን ሐሳብ እንደኝ ከላይ የተጠቀሱ ሰዎች ናቸው ይሁዳ ማከራቸው። እና ኢየሱስን አሳልፎ የሰጡ የገደሉት እነኚህ ሰዎች ናቸው። ለሞቱ ዋና ምክንያት ርቀት ሳትዶ ራሳቸው ምናልባት ከዛ ውስጥ ሁለቱ ሶስቱ አሉበት። ጴጥሮስ ዝም ብሎ አይደለም የተጠላችሁ የገደላችሁ ይያለ ይናገር። በትክክል እነኚህ ሰዎች ነበሩበት። ሰናሃድሪን የሚባለው ትልቁ ያይሁድ ፍርድ ቤት ማለት ይቻላል ወይም ያይሁዶቹ የመጨረሻው ውሳኔ የሚደረግበት ይሄ ግሩፕ እዛ ጋር ይወሰዳቸው የመጨረሻው አስፈሪ ባይሁድ ዘንድ የሚፈራ ጉባኤ ነው። እና ወደዛ ነው ቀጥታ ሊወስዷቸው የተነሱት። ይገርማል እነ ጴጥሮስ ግን ሌላ ሰው ሆኗል። ይገርማል ሌላ ሰው ያላቸው ድፍረት በቃ በጣም ተሞልተው የሚናገሩበት መንፈስ የተለየ ነው። እግዚአብሔር አምላክ የተመሰገነ ይሁን። ይሄን ደግሞ ጌታ ራሱ ተናግሮ ነበር። ወደ በተለያየ መንገድ ወደ ምኩራባቸው ወደ መኳንቶች ወደ ገዥዎች ሲጎትቷቸው እንዴት እንደምትመልሱ አትጨነቁ ብሎ ሉቃስ 12 ቁጥር 11 ላይ ተናግሯል። ሊጎትቷቸዋል ወደ አለቆቹ ወደ ገዥዎቹ ግን ምን መልሳለን ብላችሁ አትጨነቁ መንፈስ ቅዱስ በዛ ሰዓት ለተናገሩ የሚገባቸው ይሰጣቸዋል። ሃሌሉያ አሜን። ወገኖቼ በክርስትና ምክንያት ስለሚመጣባችሁ ፈተና ወይ መከራዎች ለመታገስ ምን ያህል ዝግጁ ናችሁ ወይስ እንዴት ነው የምትቀበሏቸው? አንዳንዴ የሆነ ነገር ሲቆነጥጠን በሆነ ነገር ብቻ ፈተናዎች የራሳችን አለናል በየመጠኑ ሲመጣ ቶሎ በእግዚአብሔር ላይ ለማጉረም ምን ኃጢአት ሰርቼ ነው እንዴ ለምን እኔ ከማበል እንደዚህ የምታረገኝ አይነት ለማለት እንቸኩላለን። ግን አድርገልን ገራችሁ የተከተላችሁበት ህይወት የተከተላችሁት ህይወት ዋጋ የሚያስከፍል እስቲ አሜን። ይሄ ነው በቃ የብዙ ሰው አሁን የክርስትና በዚህ ዘመን የመበረዙ ምክንያት አቅም የማጣቱ ምክንያት ትክክለኛ ክርስትናን የተረዱ ሰዎች ስላልተከተሉ በትክክል የክርስትና አካሄድ የገባቸው ሰዎች እኛም ስንመሰክር አሳስተናል። ስለ መልካም ኑሮ ነግረናቸው ስለ ብልጽግና ነግረናቸው ስለ ምድራዊ ሰላም ረፍት ብቻ ነግረን ያመጣናቸው ኢየሱስ ግን ሲጠራ ሊከተለኝ የሚወድ ቢኖር ማንም መስቀሉ ተሸክሞ ከኔ ላይ ይከተለኝ ራሱን ይቃል ቤተሰቡን ይቃል የትኛውንም አይነት ዋጋ ለመክፈል ዝግጁ የሆነ ሰው ነው የምፈልገው ነው ብሎ ይጠራል። እኛ ግን እንደዛ ብለን አናስተምርም የሰበኩንም እንደዛ አይደለም እኛም ስንመሰክር እንደዛ አይደለም። ለምን ጥሩ ጥሩ ነገርን ነው ማምጣት የምንፈልገው ግን ክርስትና ዋጋ ያስከፍላል። ሃሌሉያ። የአማኞች ድል የአማኞች ግብ ዘላለማዊ ህይወት ነው። አንድ ሰው አንድ ጊዜ ጓደኞቹ የሚያውቃቸው አብሮ አደጎቹ ምን አሉት ለምንድን ነው እንደኛ ማትጨፍረው ለምንድን ነው እንደኛ እንደፈለክ የማትኖር አሉ። ምን ብሎ መለሰላቸው ሰይጣንና እግዚአብሔር ማስታወቂያ ለጠፉ አላቸው። እና ሰይጣን እንደዚህ አለ ከኔ ጋር ስትኖር ጊዜያዊ ደስታ አለ ያለ ገደብ የፈለከውን የማድረግ ነፃነት አለ በምድር ላይ ሰላማዊ የሚባል ስኬታማ የሚባል ኑሮ እሰጣለሁ ብሎ ለጠፈ። ያለ ገደብ የፈለከውን እንደፈለክ የማድረግ መብት አለህና ደሞዝ ብሎ የዘላለም ሞት አለ። እግዚአብሔር ደግሞ ሲጠራ ጌታ ምን ብሎ ጻፈ አለ አንደኛ በምድር መከራ አለበት በርግጥ ሰላምን እሰጣለሁ ማለት። ከዛ ያልጠበቅካቸው ክስተቶች በህይወት ሊሆኑ ይችላሉ እንዴ በእግዚአብሔር ፕሮግራም ተቆራረጠ በራስ መንገድ አትሄድም እናም ብሎ ጻፈና ደሞዝ የዘላለም ህይወት አለ። ስለዚህ ከሰይጣን ጋር በደሞዝ ስላል ተስማማል። እግዚአብሔር ይባርክ።
እኔ ያየውታል እዚህ ጋር የሚሰጡትን ሁለቱን ማርለም ያየውታል ደሞዝ ላይ ስመጣ የሰይጣን ደሞዝ አልተስማማኝም ማለት የእግዚአብሔር ደሞዝ ተስማምቶኝ አሜን እግዚአብሔር የተባረከ ስለዚህ ደሞዛችሁ ምድር ላይ ወይ ደሞ ይሄ በ15 ቀን በወር እንዳትጠብቁ አይ አሁን አንድ አንዴ ከምድር ላይ ኑሮ ጋር የሚያሰስተን ነገር አለ እንደሱ ኤክስፔክት ማድረግ የለባችሁ በዘላለም ነው ደሞዝ እንደዛ አይደል የሚለው መጽሐፍ ቅዱስ የኃጢአት ደሞዝ ሞት ነው የእግዚአብሔር የጸጋ ስጦታ ግን በክርስቶስ ኢየሱስ የዘላለም ሕይወት ነው። እግዚአብሔር ታርጌቱ ሁልጊዜ ዘላለም ነው። ጌታ ኢየሱስ ሲያወራ አይታችሁት ግን ዘላለም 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 ነው። እኛ ግን ለምንድን ነው ሰዎች ታዲያ አሁን ወንጌል አስተካከው ምድራዊ ኑሮውን የተሻለ አድርጎ የሚያወሩ ብዙዎቹ ዘላለምን ስለማያምኑ ይቅርታ አድርጉ ይሰጥ ገባለ ዘላለም ላይ ኮንፊደንስ የላቸውም። ስለዚህ ምድራዊ ነገር ላይ ሰው ይነግሩታል፣ ሰውም ይስማማዋል። ታይዞ ጌታ የሌለበት በምድር ላይ የምታስደንቅና የምታስደነግጥ ነገር ሆናለች። ነቢያቶቿ በሐሰት ይሟርታሉ፣ ካህናቶቿ በእነሱ እጅ ይገዛሉ፣ ህዝቤም እንዲህ አይነት ነገር ይወዳሉ። በፍጻሜ ግን ምን ታረጋላችሁ ይላል የሰራዊት ጌታ እግዚአብሔር የሚልካል። ይሄ ክፍል ሳይ ሁሌ ያስደነግጠኛል፣ የዘመኗን ቤተክርስቲያን ያሳስበኛል። ነቢያቶቿ በሐሰት ትንቢት ይናገራሉ አሉ፣ ካህናቶቿ ከእነሱ በታች ይገዛሉ አሉ። እግዚአብሔር የለበት ህዝቤ ደግሞ እንዲህ አይነት ነገር ይወዳሉ። ካህኑም ነቢዩም ህዝቡም ተስማምተዋል፣ እግዚአብሔር ስለሌለ እግዚአብሔር እንዲህ አላቸው። በፍጻሜ ግን ምን ታረጋላችሁ? ዳኛው እኔ በዙፋን ላይ ተቀምጬ የምፈርደው እኔ፣ እናንተ ስለ ተስማማችሁ እኔ የምስማማ ይመስላችኋል? ብሎ ጠይቋል። እግዚአብሔር ብቻውን የታመናላቸው። አቤት ስለ እግዚአብሔር ሳስብ ደስ የሚለኝ የማይፈራ ሀሳቡን በድንጋጤ የማይቀይር አቋም ያለው አምላክ እስከ መጣ መቶ ሺህ መጣ ሚሊዮን መጣ ሄደ፣ እግዚአብሔር ፈርቷል። ብቻው የታመነ ሃሌሉያ። ስለዚህ የቆመበት ሄደ አብርሃም እስካልቆምክ አያመጫምጭልህም። በይሉኝታ አይሰራም። ይሉኝታ ማለት ምን ማለት ታውቃለህ? ምን ይሉኛል ማለት ነው። የቃል ትርጉም ራሱ ይሉኝታ ማለት ምን ይሉኛል ማለት ነው። ገባ? በምን ይሉኛል እግዚአብሔር አይሰራም። ምንም በለው ያቋም አምላክ ምን አመጣበታለሁ? በይሉኝታ በእኔ ጋር ቢሰራ ምን ይለኛል ይላል እግዚአብሔር። አይ ነው ሰው እኮ ምን ይለኛል የሚለው ነገ አብሬው ስለምኖር እንዴት አድርጓለሁ ብሎ አይፈራም። በቃ አምላክ ኢየሱስ የተባረከ። እጃቸውን ጫኑባቸው። የሚገርማችሁ አሳደሯቸው። ደግሞ ከሁሉ የሚገርመኝ ነገር አንድ ነገር ልንገራችሁ። በክርስትና መከራ ስትቀበሉ ብዙ ጊዜ ፍርድ ቤት እንኳን አይረዳችሁ። ታውቃላችሁ፣ ወንጀለኛ መቅጫው ፍትሐ ብሔሩ ምናምን ለእናንተ አይሰራም። እና እግዚአብሔር ራሱ ካላወጣችሁ፣ እግዚአብሔር ራሱ ምሕረት ካላደረገላችሁ ህዝቡ ሁሉ ነው የሚተባበርባችሁ። ግን እኮ ያደረጋችሁ ነገር ኖሯል። ለምን መሰለህ? በሰይጣን ቁጥጥር ስር ያለ ዓለም ውስጥ ነው አምት ነው። ግን እግዚአብሔር ሊረዳህ ከወደደ ሊያግዝህ ከፈለገ አይችሉም። እግዚአብሔር አንዳንዴ ዝም የሚለው እስከ መጨረሻው ድረስ በፍጻሜ እንደሚያሸንፍ ስለሚያውቅ። አይ አሁን እንደት ያስ ልቀቁ ተቀቁት አይልም እግዚአብሔር። ወስደው ምንም እንደማያደርጉ ያውቃል። ኦልሬዲ ይዛል አሱ። አሜን በል። አይ አሁን ሌላ ሰው ፖሊሶች ምናምን ቢሆኑ ቶሎ አስለቀቁት ድረሱለት ይባላል አይደል? እግዚአብሔር እንደዛ ደንግጦ አያውቅም፣ አስቸኩሎም አያውቅም። የትም አይ ወደ ቤት ውስጥ የት ይሄዳል? ወደ ቤቱ ምድር ላይ አይደለም እግዚአብሔር አለ አይደል? አሜን። አንዲት ምስክርነት አንድ ጊዜ ሰምቻለሁ። በውጭው ዓለም አንዲት ክርስቲያን ወጣት ሳታቅ በአንድ መንደር ውስጥ ሄደች። ያ መንደር ደግሞ በጣም ታዋቂ ክፉ ሰው ያለበት ነው እና ሴቶችን የሚደበድብ የሚደፍር፣ የተገኘውን ነገር የሚነጥቅ ምናምን ዘራፊ ያለበት እና ያ ሰው ሀገር የሚያውቀው ነው እሱ አታውቅም። እና ቀጥ ብላ በዛ ሰፈር ሄደች። ከዛ ያው በሚመቸው ሰዓት አልፋ ሰፈር ደረሰች። ቤት ለመጣች ሲሏት ነገረች። እንዲህ ሁሉ ሰው ጉድ፣ እንዴት የሆነ እንደዚህ በጣም ግዙፍ እንደዚህ ጡንቻ ነው ምናምን ሰው ላይሽ አይቼዋለሁ። እናስ አየ አየሁት አለፍኩ አለች። ይሄ ታሪክ ነው እንዴት ሊሆን የማይችል ነገር ነው። እና ሰውየው በስንተኛው ቀን የሆኑ ሰዎች ቀርበው ጠየቁ፣ የሆነች ልጅ በዚህ ቀን
በዛ ስታልፋላያት አይቻታልዋል እቺን ብለው በረከት ተሰጣ አይቻታልዋል ታዲያ እንዴት ሊሉቹ እንደዛ እንትን ይያገሷ ሲል ዲን አጠገባው የነበሩትስ ጋርዶች በዚህ ሁለት ይሄን የሚያካክሉ ከኔ የሚበላል ጥፋ አጠገባው ነበሩ እንዴ እግዚአብሔር ይባርክ ለካ መላእክቶቹ ለሱ ተገልጠውለታል እና በትክክል ሲሄድ እነሱ ቀረበለት ድራሽ የሚያጠፉ ብሎ ነው ለካ ያሳነፋል አጣቀም እንጂ አይንሽ ቢከፈት ብዙ ወሽ ተበቃ የሥራው ጌታ እግዚአብሔር ተበቃ እንዳለ ግን አንዳንድ እግዚአብሔር የሚፈቅድበት ጊዜ አለ እንድታልፍ የሚፈልግበት ነገር አለ ሚስጥሩ 100% ለነገር አለች ግን እግዚአብሔር እንድታልፍ የሚፈልግበት ጊዜ አሜን በልስ እና የሥራው ጌታ እግዚአብሔር መልካም አምላክ አሜን በምንም በመከራ ውስጥ ይፈርድ ክርስቲያን በትክክል ከገባ ለመከራ ተዘጋጅታ ከሆነ አይከብድም አሁን ቅድም እንደነገርኳችሁ ነው አምባችንና የምናስበው ላይ አይጣጣምልንም ባይብል የሚለንን አይደለም አኛ እየጠበቅን ያለን የራሳችን ኤክስፔክቴሽን አለ የራሳችን ስዕል አለ ከየት ያመጣ ነው እንደሆነ ባይታወቅ ወይ ስለ እግዚአብሔር ሁሉ ቻይነት እንስላለን ትልቅ ነው ማን ይችላል ሁሉ ቦታ ይኖራል እንልና በቃ ይሄ አምላክ ከኔ ጋር ቆም አይነካኛል ብለህ ቁጭ መጻፍቱ ማይነካ አይደለም ትነካለህ ትነክ ያለሽ ነው አየ ይሄ ነው ስለተፈ እሺ በነጋውም አለቆቹና ሽማግሌዎቹ ይላል ቁጥር 5 ጻፎችም ሊቀ ካህናቱም ሐናና ቀያፋ ዮሐንስም እስክንድሮስም የሊቀ ካህናቱም ዘመዶች የነበሩት ሁሉ በኢየሩሳሌም ተሰበሰቡ ይሄው ሰናድሬን ማለት ነው እነሱም በመካከለ አቁመው በምን ኃይል ወይስ በማን ስም እናንተ ይናደረጋችሁ ብለው ጠየቋቸው እዚህ ጋር በጣም የሚገርመኝ በነገው አለቆችና ሽማግሌዎች ጻፎቹ ሊቀ ካህናቱ ሐናና ቀያፋ ምንዋ ዋዛ ሰዎች እንደመስላችሁ ሐናና ቀያፋ ማለት ዮሐንስ እስክንድሮስ የሊቀ ካህናቱ ዘመዶች የነበሩት ሁሉ በኢየሩሳሌም ተሰበሰቡ ይላል ያው ይሄ የሮያል ፋሚሊ ብዙ ጊዜ እንደምታቁት ከዛው ግን ሊወጡት ነው ሚኒስትሮችም ምናምን አድርገው ይሾሙት እና እንዳለ የቤተ መንግስቱ ሰዎች አልቀሩ የቤተ ካህናት ሰዎች አልቀሩ ትልቁ ወይ ሐናና ቀያፋ አሉ ሊቀ ካህናት ናቸው በዘመኑ የካህናቱ ቁንጮ ማለት እነሱን ሳስብ ሉቃስ 3 ከ1 እስከ 2 ያለው ቃል ትዝ ይለኛል ወይም ደስ ይለኛል እሱም ማንሳ ሉቃስ ምዕራፍ 3 ስለመጥቆዋን ሲተነገረበት ክፍል ነው እና ምን ይላል ጢባሪዮስ ቄሳር በይሁዳ ጢባሪዮስ ቄሳር በነገሰ በ15ኛው ዓመት ይላል ጴንጤናው ጲላጦስ በይሁዳ ሲገዛ ሄሮድስ በገሊላ የ4ኛ ክፍል ገዥ ሆኖ ፊልጶስም ወንድሙ ሐናና ቀያፋም ሊቀ ካህናት ሳሉ ይላል እነኚህ በዘመኑ ላይ ያሉት ትልልቅ ሰዎች ነው የሚታረው ጢባሪዮስ ቄሳር በነገሰ በ15ኛው ዓመት ይላል ጴንጤናው ጲላጦስ ይሁዳ ላይ ንጉስ ሆኖ ሳለ ይላል ሄሮድስ በገሊላ 4ኛ ገዥ ሆኖ ሳለ ይላል ወንድሙ ፊልጶስም እሱም ገዥ ሆኖ ነው ሐናና ቀያፋ ሊቀ ካህናት ሳሉ የእግዚአብሔር ቃል ግን በምድረ በዳ ወደ ዘካርያስ ልጅ ወደ ዮሐንስ መጣ እስቲ አሜን አሜን ደስ አይልም ይሄን ሁሉ አልፎ ነገስታቱን ግቢ ያለፈ የካህናቱን ግቢ ያለፈና ምድረ በዳ ሄደና ዮሐንስን አገኘው ለምድረ በዳ መጥቶ ቃሉ እሱ ጋር ተቀመጠ አይ አሁን አንዳንዴ የምትስለው ስለ ትልልቆቹ ጋር የምትጠብቀው ነገር ያለፈና የሰራዊት ጌታ እግዚአብሔር እየጣው ልጅ ስለሆነ መሄድ ያለበት ቦታ ይሄዳል ነገስታቱን ግቢ ያለፈ ዝም ብለ ተጠቀሱ እንዳይመስሉልኝ ሰዎች ለታሪክ ብቻ አለ ቃልቷቸዋል ሊቀ ካህናቱ ምክንያቱም ሰው ሁሉ ኤክስፔክት የሚያደርገው ቃል ይመጣል ተብሎ የሚጠበቀው በሊቀ ካህናቱ ነው በዋሎቹ ነው በነገስታቱ ነው አለፈ ይላል እና እነዚህ ሰዎች የታለፉ ናቸው ማለት ነው ስለዚህ ያው መከራ ቢያመጡ ባይገርም እግዚአብሔር አልፏቸዋል እና ደስ ያለኝ ግን የጠየቁት ጥያቄ ነው እነሱም በመካከል አቁመው ይሄ ትልቁ ባይ ነው ነግሬያችኋለሁ በምን ኃይ ወይስ በማን ስም እናንተ ይሄን አደረጋችሁ ብለው ጠየቋቸው ኃይሉን ከታመጣችሁ በማን ስም በመጀመሪያ ደረጃ ይሄ ጥያቄ ውስጥ ወይራን ወይም የተለያየ ጥያቄ ያላችሁ ምን ህግ አለ መሰላችሁ እነሱ ደብዳቤ ሳይጽፉ የሆነ ቦታ ሄዳችሁ ማገልገል አትችሉ ገባችሁ ለአገልግሎትም ተለካችሁ ከሆነ በማን ፈቃድ ብለው በሌላ ክለስተር ነው ምናልባት የዋራ ስራ ወደ ፍስና ተመታ ያላችሁ ፈቃድ ማሰጣችሁ ብለው ጠይቀው ምክንያቱም እነሱ ናቸው ቆንጆ መሪዎቹ ስለዚህ አሁን በማን ስም ነው አላችሁ
በምስልጣን ነው ይሄን እንድታረጉ ከየት አመጣችሁ ነው ጥያቄው ማፈቀደላችሁ ነው እሺ በዚያን ጊዜ ጴጥሮስ መንፈስ ቅዱስን ተሞልቶ አትራሱ ማድል ቅዱስ ጌታ ወደ ካህናት ወደ አለቆች በጎተቷችሁ ጊዜ ምን እንደምትናገሩ አትጨነቁ የእግዚአብሔር መንፈስ ምን እንደምትናገሩ ይሰጣችኋል አላላችሁ ስለዚህ ጴጥሮስ ትክክለኛ ካህን ነው ይላል በመንፈስ ተሞልቶ አሁን አየሱ አለም ይናገር ማለት ያ መንፈስ ያ ቅዱስ መንፈስ ነው እሱ አልፎ የሚናገረው ስለዚህ መቋቋም አይቻል በምን ኃይል ወይስ በምን ስም ይሄን አረጋችሁ ላሏቸው በመንፈስ ተሞልቶ እናንተ የህዝብ አለቆችና ሽማግሌዎች አይ ሪስፔክት ዩ ይላችሁ እናከብራችኋል የህዝብ አለቆችና ሽማግሌዎች ናችሁ እኛ ዛሬ ለድው ሰው ስለተደረገው መልካም ስራ ይህ በምን እንደዳነ ብንመረምር እናንተ በሰቀላችሁ እግዚአብሔርን ቆምታን ባስነሳው በናዝሬቱ በኢየሱስ ክርስቶስ ይህ ደና ሆኖ በፍታችሁ እንደቆመ ለእናንተ ለሁላችሁ ለእስራኤል ህዝብ ሁሉ የታወቀ ይሁን እንዴት ያለ ጀግንነት ነው ባክህ ይቆ ምድፈር ነገር እኮ እንዳይመስልህ ጉባኤ ይሄ ሰናድሬን የሚሉት ዝም ብሎ እኮ አይደለም ዝም ብለ ስትቆም የሚያንቀጠቀጠ ኃይል ጉባኤ ጴጥሮስ ሁሉ ነገር ያገለ መጥቶ ይሁዳ ከፊት ከፊት አስቆርቶ ይሁዳ መጥቶ በኋላ ሲከተል አይቷቸው የለ ማን ማን እንደሆነ እና ስለዚህ ቃላል ነው እሱ ለመለየ የሰቀላችሁት እናንተ አላችሁ ለሮም ወታደሮች አሳልፋችሁ ሰጣችሁት የገደላችሁት እሱ ሞቶ የቀረ ያጠፋችሁት መስሏችኋል አልጠፋም ተነስቷል ደግሞ ይሄው በሱ ስም ይሄ ሰው ደና ሆኖ ሄዷል መርምሩ ጥቁ ሄዷል ኢየሱስ የተባረከ አሜን የገደሉት መስሏችኋል የከደሉት መስሏችኋል አልነበረም የሰናፍጭ ቅንጣት አላርለ ጌታ ራሱ ካሉት እንደገና በህይወት አትኖርም ማለት ወይ በብዙ ስፋት በነገራችን ላይ ሰናፍጭ ቅንጣት በጣም ትንሽ ነገር ነው ግን ስትበቅ ታላቅ ዛፍ ነው ወፎች ምኖች መሳፈር የሚያርጓትና ከትንሽነት ተነስቶ ትልቅ ይሆናል እና ኢየሱስ እንግዲህ በተለያየ መንገድ ስለሞቱና ስለተንሳኤው ተናግሯል በጣም የገረመኝ ግን የዚህ ይሄ ሰው መፈወሱ እንደ አንድ ትልቅ ድል ነው የተጠቀሙበት አይደል እንዴት እንዳናጋላችሁ ተመልከቱ ህዝብ አናወጣ የሚታወቅ ሰው ነው አንዳንዴ እግዚአብሔር ሊሰራ ከፈለገ ግድ የሰው ስራ አይደለም መስራት ከፈለገ እንታቃለች አንድ ምቀርበው ወዳጅ የነበረ አዲስ አበባ አገልጋይ ጥሩ እግዚአብሔር ድምጽ የሚሰማ ነው አገልጋይ ነውና አንድ ቀን በሌሊት አለ ተነስቼ ጌታ ሆይ ሃሌሉያ እያልኩ ጸልይ እንዲያለኝ ዛሬ ክሩሴድ አዘጋጅላለሁ አለኝ እንግዲህ ክሩሴድ አስቡት ከወራት በፊት ተነግሮ አለ ኮንፈረንስ ለማድረግ ተዘጋጅቶ ነው ቃል እንዴ እና ጌታ ግን ፓስተሮችም አልደወሉ ለምን አላሉ በአንድ ጊዜ ነገረው ለሱ ብቻ ዳይሬክት ክሩሴድ ብሎ ያው ልጁ ጥሩ እግዚአብሔር ነገር ስለሚሰማ ወደ የሰፈር ነው ወደ መገናኛ አካባቢ ነው ወክያ ሲዳለ ሁለት የሚያማምሩ ሴቶች እየተሳሳቁ መጥቷል ከፊት ለፊት ሲመጡ ጌታ ተቃውሞ አለኝ ከዛ በኢየሱስ ስም ሁለቱ ወደቁ ነው ቀለጠ ከዛ ከንቱ ከዛ ሲጮሁ ህዝቡ ተሰበሰበ ምንድስ ባሏ ነው ወይ ይላሉ አሉ ግማሽ ደብድቧን ነው ምንድስ ነው ገባ ለማየት ህዝብ ተሰበሰበ ከዛ በኮንቴነሩ ላይ ቆንደ ብል ዘገገ እንዳደረገ ተባ ቆንደ ብል ኮንፈረንሱ ላይ ይችላል አለ ይችላል ከዛ በለበርከ ብሎ መንፈሱ ዘበርክኮ የውላችሁ ብዙዎች በዚህ የታሰሩ ናቸው ኢየሱስ ነው ለዛ የሚያወጣው ብሎ ለስንት ሺህ ሰው ሰብኮ ከዛ ንሱ ንጻውቶ ወጣቸው ብዙ ሰዎች ንስሐ ገብተዋል እግዚአብሔር ይባርክ ምን ልልህ ነው ሂሳብ አትሰራም ሁሉንም ይችላል ማድረግ ከፈለገ ያደርጋል አሁን ብዙ ጊዜ ምንሳሳተው እግዚአብሔር እኮ ማድረግ ስላልፈለገ ታቃላችሁ አሁን እኔ ደው ዓለም አቀፍ ኢንተርናሽናል አገልጋይ ሊያረጋኝ ከፈለገ አይችልም ይችላል ግን አሁን ለምን አለው በቃው ጊዜው አይደለም ወደ ማለት ፈለገ በቃ ሪያሊቲ መቀበል አለ ከባሻለ እግዚአብሔር ሲፈልግ በር የብረት በር ግንብ ቤት አይከለክለው ጠርምሶ ያሻግራል ኮንፈረንስ ላይ ያዘጋጅልህ ከፈለገ ማንም አይከለክለው ኢየሱስ የተባረከ
እና በምን ኃይል እና ስልጣን ይሄን ያደረጋችሁታል? ከዛ ይሄን ነገር ብንመረምረው የናዝሬቱ ኢየሱስ ነው ምስጢሩ አላችሁ። ከዛ በኋላ ቁጥር 10 ላይ እናንተ በሰቀላችሁት እግዚአብሔርም ከሙታን ባስነሳው በናዝሬቱ በኢየሱስ ክርስቶስ ስም ይህ ደና ሆኖ በፊታችሁ እንደቆመ ለእናንተ ለሁላችሁ ለእስራኤል ሕዝብ ሁሉ የታወቀ ይሁን። እናንተ ግንበኞች የናቃችሁት የማዘራ ሲሆኑ ይህ ድንጋይ ነው። መዳን በሌላ በማንም የለም። እንድንበት ዘንድ የሚገባ ለሰዎች የተሰጠ ስም ከሰማይ በታች ሌላ የለምና። ሃሌሉያ። የሁላችሁ እዚህ ጋር እናንተ ግንበኞች የናቃችሁት የማዘራ ሲሆኑ ይህ ድንጋይ ነው አለች። በዚህ ዙሪያ ትንሽ መናገር መጽሐፍ ቅዱስ ኢየሱስን የማዘራስ ድንጋይ ብሎ ይጠራዋል። በተለይ መጀመሪያ የተነገረው ኢሳይያስ 28 16 ላይ በትንቢት ኢሳይያስ ምዕራፍ 28 16 ምን ይላል? እነሆ በጽዮን ድንጋይ ለመሰረት አስቀምጣለሁ። የተፈተነው የከበረው መሰረቱ የዘነው የማዕዘን ድንጋይ የሚያመጥ አያፍርም። ሃሌሉያ። እንዴት ደስ ይላል። አንድ ምስጢር ይነግረናል ይሄ ነገር። ስለ ኢየሱስ ሲነግረን ምን አለ? በጽዮን ድንጋይ ለመሰረት አስቀምጣለሁ አለ። የተፈተነው የከበረው መሰረቱ የጸናው ይላል። ስለ ጌታ ነው። የከበረው ይላል። የተፈተነው መሰረቱ የጸናው የማዕዘን ድንጋይ የሚያመን ያ አማኝ እንኳን አያፍርም። በዚህ ያመነ አያፍርም። ኢየሱስ ይባላል። የተከተልሽው ጌታ የሚያሳፍራል። ለጊዜው መስሎሽ እስከ ፍጻሜ ግን ይጂ ሂድ እስከ መጨረሻ አሜን ድለት ኢየሱስ የተባረከ አያፍርም። እና በኤፌሶን ምዕራፍ 2 ቁጥር 20 ላይ ደግሞ ምን የሚል ቃል አለ? እንዲያያዝልኝ ይሄን ሐሳብ እንገራችሁ። በተለይ ኤፌሶን 2 20 ላይ በሐዋርያትና በነቢያት መሰረት ላይ ታንጻቸዋል። የማዕዘኑ ራስ ድንጋይ ክርስቶስ ኢየሱስ ነው። በርሱ ሕንጻው እየተጋጠመ አካሉን ያሳድጋል የሚል ቃል እና ምንድን ነው የሚለው? በሐዋርያትና በነቢያት መሰረት ላይ ታንጻቸዋል። የማዕዘኑ ራስ ድንጋይ ክርስቶስ ነው ይላል። እናንተ ደግሞ ምንድናችሁ ነው የሚለው? ግንቡ ናችሁ አይነት ነው። ጴጥሮስም ይሄንን ደግሞ ይናገራል። እዚህ ጋር አንድ ነገር ልንገራችሁ። ይኸውልህ የአዲስ ኪዳንን መቅደስ ነው ነው ሰዎች እየተናገሩት። አይደል? የብሉይ ኪዳን መቅደስ የሚታይ ግንብ ነው አይደል? የሰለሞን መቅደስ ነበር። ከዛ በፊት የመገናኛው ድንኳን ነበር። በኋላ ግንቡ ማለት በድንጋይ የተሰራ የአዲስ ኪዳን መቅደስ ግን አንተ ኢየሱስ ጌታ አንቺ ነሽ። መጽሐፍ ቅዱስ ማንም የእግዚአብሔር ቤተ መቅደስ ቢያፈርስ እግዚአብሔር ያፈርሰዋል። የእግዚአብሔር ቤተ መቅደስ ቅዱስ ነው፣ ያውም እናንተ ናችሁ ይላል። ሃሌሉያ። አሁን እግዚአብሔር ግንብ ቤት አይፈልግም። አንተው ራስህ ግንብ ይሆን ያው ድንጋይ ሆነ እንድትሰራ ይፈልጋል። አሜን። የማዕዘኑ ራስ ያንተ የበላይ ተቆጣጣሪ የቤተ ክርስቲያን አባት የበላይ ጠባቂ ባለቤት የሥራው ጌታ እግዚአብሔር አሜን። ልጁን ኢየሱስን የኮርነር ስቶን አድርጎ አሜን። ሃሌሉያ። ኢየሱስ ይባረክ። እና እዚህ ጋር እንድነግራችሁ የምፈልገው ስለ መቅደሱ ሥራ ከዚህ በፊት ጠቅሼዋለሁ። ከረጅም ማለት ነው የሰለሞን መቅደስ ሲሰራ መጽሐፍ ቅዱስ ስታነቡ ቀስ ብላችሁ የድንጋይ ወጋሪዎች ድምጽ አይሰማም ነበር ይላል። በሰለሞን መቅደስ ውስጥ ብሉኬት ማነው ድንጋይ የተጠረበ ምናምን አይደለም የተሰራው። ሌላ ቦታ አልቆ ነው መጥቶ መገጣጠም ብቻ ነበር የተሰራው። ቀስላችሁ ለነገስት ብላ ሄዳችሁ ዜና ላይ ሄዳችሁ ስታነቡ ይሄን ታገኛላችሁ። ስለ መቅደሱ ሥራ እና በሚገነቡበት ሰዓት እንግዲህ ሂስትሪ ነው የምነግራችሁ። አንድ ትልቅ ቅርጹ ከሌሎቹ ጋር የማይሄድ ድንጋይ መሀል ላይ መጥቶ ከዛ ወሰዱነት አምጥቶ ከዛ ግንቡን ገንብተው ሲጨርሱ ለዛ ቦታ በግራ ቢፈልጉ በቀኝ ቢፈልጉ ይሁንላቸው አጀ እስቲ ባለፈጣን ነው ብሎ እሱ አንተ ሲሩ ለካ መጀመሪያም ሲሰራ የማዕዘኑ ራስ ተደርጎ የተሰራው እሱ ነበር። እና ፊት አረጋ እና ቦታው ላይ ሆነ። ከዛ በኋላ ነው ይሄንን ቃል የተጠቀመው ይባላል። ግንበኞች ንቀውት ነበር። የማዕዘኑ ራስ ነበር ለካ ድንጋዩ ብለው ዛሬ ደግሞ ወደ አዲስ ኪዳን ሲመጣ ኢየሱስ ይሄ የከበረው ጌታ የነሱ ፈጣሪና አባት ሆኖ ለነሱ ብሎ ለኛ ብሎ መጥቶ እነሱ ግን ሪጀክት አደረጉት ጥለውት ነበር። አላወቃችሁ ነው የሚላችሁ የጣላችሁት ነው። ሁሉን የሚችለው ጌታ ነው ሊያድናችሁ የመጣው ነው። እና ዛሬም ደግሞ መልካም በማረቡ ተቀበሉ ነው የሚላችሁ።
አንዳንዴ የሚያስደነግጠኝ ነገር ለምንድን ነው ግን ሰዎች አሁን ፈርሰው አለ ብለው የሚቀሩት? ሪያሊቲ ለምሳሌ በጣም የሚገርመኝ በተለይ እንደዚህ የሚል ቃል አንብባችኋል? ዮሐንስ 28 ከ11 ጀምሮ ስታነቡ እነኚህ ሰዎች እኮ ኢየሱስ እንደተነሳ ያውቃሉ ያውቃሉ። ጠባቂዎቹ መጥተው ነገሯቸው ይላል። ምን ብለው ነገሯቸው? እየጠበቅን እያለን ድንገት በብርሃን ተሞላ። ልንቋቋመው ማንችለው በመሳሪያ ማንከላከላቸው መላእክቶች መጡ። እኛ ሁላችንም ወደቅን። ከዛ እያየነው ተነስተው ሄደ ብለው ነገሯቸው። በሉ ይሄን እንዳታው አይገርምም ሰው ወደ ሪያሊቲው መጠጋት አይሻልም? በቃ እውነት ከሆነ ነው እንዴ ብለው እጅ አይሰጡ። ግን ይሄን እውነት እንዲደፈር ምን አሏቸው ይላል? እኛ ተኝተን ሳለን ደቀ መዛሙርት ሰረቁት ብላችሁ ተናገሩ ገንዘብ ሰጣችኋለን አሏቸው ብለው እውነት እንዲደፍሩ አትችልም። እውነት ልንገራችሁ፣ እውነት ሁሉ ጊዜ ተደፍነ አትቀር። ይሄ ፕሪንስፕል ነው በእግዚአብሔር መንግስት ውስጥ። ለጊዜው ልትጉላላ ትችላለች፣ ለጊዜው ወደ ገኝ ወደ ገራ ልትደረግ ትችላለች። እውነት ግን በመጨረሻ አሸንፋ ትወጣለች። ኢየሱስ የተባረከ እና አሁን እነዚህ ሰዎች እንግዳ ስለሆኑ አይደለም ለዚህ ነገር ያውቃሉ፣ ግን በራሳቸው ለማምለጥ ይሞክራሉ። አንደኛ ጴጥሮስ ምዕራፍ 2 ቁጥር 4 ላይ ከዚህ ጋር ከግንቡ ጋር የተጠቀሰ ነገር አለ። አንደኛ ጴጥሮስ ምዕራፍ 2 ቁጥር 4 በሰው ወደ ተጣለ በእግዚአብሔር ዘንድ ግን ወደ ተመረጠና ክብር ወደ ሆነው ወደ ሕያው ድንጋይ ወደ እርሱ እየቀረባችሁ እናንተ ደግሞ እንደ ሕያዋን ድንጋዮች ሆናችሁ መንፈሳዊ ቤት ለመሆን ተሰሩ ይላል። ሃሌሉያ። እና ዝቅ ብሎ ጴጥሮስ እንዳው ቅድም የነገርኳችሁ ኢሳይያስ ላይ የተጠቀሰው ይጠቅሳል። ግንበኞችን አቁፍ ድንጋይ የማዘራሱ ነው። እና ምን ይላል ይሄ ክፍል? በሰው ወደ ተጣለ ኢየሱስ በሰው ወደ ተጣለ በእግዚአብሔር ዘንድ ግን ወደ ተመረጠ። ብዙ ጊዜ ሰው የሚጠላው ነገር በእግዚአብሔር ዘንድ ባሉ ያለው እግዚአብሔር የሚያከብረው ነገር ሰው ይጥላል። ግን ሰው ስለጣለ ወድቆ አይቀርም፣ በእግዚአብሔር ዘንድ ግን የተመረጠ ነው። እና እንደ ሕያዋን ድንጋዮች ሆናችሁ መቅደስ ለመሆን ተሰሩ ይላል። ሃሌሉያ። ስለዚህ ወገኖቼ አሁን ቀስ ብላችሁ ስታነቡ ሌሎች ቆሮንቶስ ላይም ጊዜ ስለማይበቃ ነው ሰፋ ብያለሁ። ግን እርስ በርሳችን እንዴት እንደምንገናኝ እርስ በርሳችን እንዴት እንደምንታነጽ ይናገራል። የምንታነጸው ደግሞ ፍቅር በሚባል ሲሚንቶ እስቲ አሜን። አየህ እያንዳንዱ ብሎኬት ነህ አስበው፣ ድንጋይ ነህ፣ ሕያው ድንጋይ ነህ። እርስ በርስ መቅደስ ለመሆን ስትሰራ መሀል ላይ ማያያ ፍቅር የሚባል ነገር አይ እዛ መሀል ያ ፍቅር የሚባለው ነገር ከጠፋ አውሬ ታስገባለሽ፣ ለጠላት በር ትከፍቻለሽ። ስለዚህ ሁሉ ጊዜ ያንን ማጥበቅ ያስፈልጋል። አንድ ጊዜ እኔ የምኖርበት ከተማ ላይ አብሮ ጎዳና ካምፕ አለ እና እዛ ካምፕ መንገድ የሚሰሩ ማለት ነው፣ አስፋልት የሚሰሩ ናቸው። እና አንድ ጊዜ ግንብ ሰሩ አጥር እና ያን አጥር እኔ ጎረቤት ቅርብ ስለሆነ በደንብ ሲሰሩ አይቻቸዋል። የሰሩት ከሁሉ እስከ ዛሬ ሳስበው የሚገርመኝ ድንጋይ እንደማንኛው ማዘጋጁ ምናምና መሀል ላይ ጭቃ ነው ያለው። ጭቃ አርጎ ድንጋዩ ብቻ አርጉ፣ ጭቃ አርጉ ድንጋዩ ብቻ አርጉ፣ ከዛ በሲሚንቶ ጋር እና በቃ አስተዋልኩ አይቼ፣ ወይ ጉድ! አሁን ሌላ ሰው ሲሰራ ያላየ ግንብ ነው በቃ እንዴት እንደሚያምር ልነግራቸው አልችልም። ግን ተደርድረ በእርግጫ ምክንያት እርግጠኛ ነው ውስጡ ጭቃ ነው፣ ጭቃ ነው የተያያዘው። አይ አንዳንዴ እንደዛ እንዳይሆን አይ እውነተኛ ያልሆነ ይሄ ሪል ያልሆነ ፍቅር እንዳይሆን እርስ በርስ መጣበቅ አለብን። ያን ጊዜ መቅደሱ ለሌሎች የሚታይ ይሆናል። እርስ በርሳችን በመያያዛችን ሌሎችን የምንማርክ እንሆናለን ማለት ነው። ወደ መጨረሻው ላይ ስመጣ በጣም የምንወደው ቃል በመጽሐፍ ቅዱስ ውስጥ በጣም ደስ ብሎ ነው የምንናገረው፣ ግን ብዙዎችን የሚያናድድ ኦፌንድ የሚያደርግ ቃል ነው። ይሄ መዳን በሌላ በማንም የለም፣ እንድንበት ዘንድ የሚገባ ለሰዎች የተሰጠ ስም ከሰማይ በታች ሌላ የለም ይላል። አንድ ጽሑፍ ሳነብ ምን ይላል? ይህን አባባል ብዙ ሰዎች የሚረዱት በመጥፎ መንገድ፣ በተለይ በትክክለኛ ክርስቶስን ከሚከተሉ ውጭ ያሉ ሰዎች እኛ የጻፍነው ሁሉ ነው ይመስላቸው። ገባችኋል? እንደዛ ነገር ኢየሱስን ካልተከተል ስትሏቸው ንድ ምልክ እናንተ የሌላውን ሰው እምነት ሪስፔክት አታርጉም ይላሉ። አለ እንዴት ስንት ሺህ እምነት በምድር ላይ ያ ሁሉ እንዴት
ጥላት የኔ ብቻ እንዴት ትላል? አላ ምን እና እኛ እኮ አይደለም የሚያለው እንዴ? ቤተክርስቲያን ተስማምተው የጻፈችው ነገር አለ። ያው ነው እኔ ተሳሳተው። ታዲያ ማዋጋ ከፍሎ ማስታርቆ ሌላ ሰው ጣልቃ ይገባል እንዴ? ዋጋ የከፈለው ያስታረቀው ኢየሱስ እኮ ነው አይደል እንዴ? በልጁ ከራሱ ጋር ዓለምን ያስታረቀ ነበር አይደል? ታዲያ እሱ አስታረቀ። አሁንም ከሱ በሱ በኩል ነው የምትስማማው። ይሄ ነው እናዚህ ላይ ቁልፍ ቃል ብዬ ወሰድኳት። ከዚህ ጥቅስ ውስጥ ሌላ የለም የምትለዋለች። እስቲ አሜን በሉ። ሌላ የለም በቃ ይሄ ብቻ እኮ አንድ ሰው በትክክል ወደ ደህንነት ሊያመጣው ይገባል አይደል? ሌላ የለም። ሌላ የለም ማለት ሌላ የለም በሁሉም ቋንቋ። እንድንበት ዘንድ ከሰማይ በታች የተሰጠን ሌላ የለም ማለት። በጣም የገረመኝ ግን ሐዋርያት በጣም በእውነትም ብልሆችና በመንፈስ የተሞሉ እንደሆኑ የምታውቁት እዚህ ክፍል ላይ ስለ ሰውየው ፈውስ ተናገሩና አሁን ኢንተርናሽናል አድርጉት፣ ደህንነትን አምጡ፣ ዋናውን ርዕስ አድርጉትና እንግዲህ እንንገራችሁ ከዚህ ሽባነት ባለፈ የሰው ነፍስና ህይወት ሊያድን የሚችለው እሱ ብቻ። ሃሌሉያ። የምወደው ልጄ እርሱ ነው፣ እርሱን ስሙት አለ። ያው ብዙ ጊዜ የምንጠቅሰው ዮሐንስ 14 ቁጥር 6 እኔ መንገድ እውነት ህይወት ነኝ ብሎ ዝም ቢል እኮ እሺ፣ ከዛ በእኔ በቀር ካልሆነ አያ ብቻ የሚለው እዚህ ጋር ተቀምጧል። ካልሆነ ወደ አብ የሚመጣ የለም፣ አባቴን ለማግኘት ሌላ መንገድ መጠቀም አይቻልም ነው የሚለው። እንደው ምን ብለን ነው ደህንነት ስናስተምር የምንለው? እግዚአብሔር አብን ለማግኘት አንድ ስልክ ቁጥር ብቻ ነው ያለው፣ እሱም ኢየሱስ የሚባል ነው ብለን ስናስተምር፣ በሌላ መንገድ የእግዚአብሔር አብ ጆሮ አይከፈትም፣ አይሰማም። ኢየሱስ የሚለው ግን ሲጠራ እግዚአብሔር አብ ይሰማል። ኢየሱስ የተባረከ ይሁን፣ አሜን። እና ሌሎችን ለመናቅ ወይም ሌሎችን የሌሎችን ሃይማኖት ለማቋሰስ ወይም ለማጣጣል የተነገረ ሳይሆን ራሱ የእግዚአብሔር ቃል የነገረን ደግሞ እግዚአብሔርን ቃል ለመከተል ይሄንን ወስደን ይሄንን የምንጠራው ነገር የለም። ስለዚህ መዳን የሚገኘው በኢየሱስ ብቻ ነው ብሎናል። እኛም ይሄንን እናስተምራለን። ሃሌሉያ። እንጸልይ።